መንግስት በጦር ግንባሮች ከፍተኛ ድልን በማስመዝገብ በህዝብ ደራሲዎች በአሸባሪነት የተፈረጀውን የህወትን ቡድን እየበታተነ ቢገኝም የቡድኑ ኃይሎች በወረራ በያዟቸው የአማራና የአፋር አካባቢዎች ከሰባት ሚሊየን በላይ በሚሆኑ ዜጎች ላይ ግፍ እየፈጸመባቸው ነው ሲል የመንግስት ኮሚኒኬሽን አገልግሎት ተናግሯል የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰት ሁሉ ዛሬ በወቅታዊ ጉዳይ ላይ ለጋዜጠኞች በሰጡት መግለጫ ህዝቡ አገራዊ ሉዓላዊነቱን ለማስከበር ተሳትፈውን አጠናክሮ ቀጥሏል ያሉ ሲሆን ሲሆን ዘመቻውን ለማገዝ ጥሪ የተደረገላቸው በሺዎች የሚቆጠሩ የቀድሞ ወታደሮችም ወደ ግንባር ዘምተዋል ብለዋል አሁን ላይ በወረኢሉ በሚሌና በከሚሴ ግንባር በሽብርተኝነት የተፈረጀው የህወሀት ቡድን ኪሳራ እየደረሰበት ነው ያለው የመንግስት ኮሚኒኬሽን አገልግሎት የመንግስት የስራ ሀላፊዎችም በመሪነት ብሎም በግንባርና በደጀንነት እየተሳተፉ መሆናቸውን አስታውቋል ከዚሁ ጋር በተያያዘ በዚህ ሳምንት በተደረገ ፍተሻ በሺዎች የሚቆጠሩ የጦር መሳሪያዎችና ህገወጥ ገንዘቦች እንዲሁም ዩኒፎርሞች መገኘታቸውን ያሳወቀው የመንግስት ኮሚኒኬሽን በተደረገው ፍተሻ ዝቅተኛ ገቢ ካላቸው ግለሰቦች የባንክ ሂሳብ ውስጥ እስከ 80 ሚሊየን ብር ተገኝቷል ያለው ከአስቸኳይ ጊዜ አዋጁ ጋር በተያያዘም በአዲስ አበባ ይኖራሉ ተብሎ ከሚገመቱት ከግማሽ ሚሊየን የሚበልጡ የትግራይ ተወላጆች ውስጥ እስካሁን ተጠርጥረው የታሰሩት ከ1 የማይበልጡት መሆናቸውን የገለጸው አገልግሎቱ እነዚህም ተጠርጣሪዎች በህዝብ ራሲዎች አሸባሪ ተብለው ለተፈረጁት ለህወትና ለሸኔ ድጋፍ ማድረግ የተጠረጠሩ እንጂ በብሔራቸው የተነሳ ታሰሩ የሉም ያለው ከዚህ ባለፈም ሌላው በሽብርተኝነት የተፈረጀው ሸኔ ላይ በምዕራብ ሸዋ ና በወለጋ ዞኖች እርምጃ እየተወሰደ ነው የተባለ ሲሆን የኦሮሞ ወጣቶች በእርምጃው ላይ የሚበረታታ ድጋፍ እያደረጉ መሆኑንም አስታውቋል የአስቸኳይ ጊዜ አዋጁ የሀገርን ነፃነትና ለዋላዊነት ለማስከበር የወጣ ህግ በመሆኑ የውጭ ዜጎችን በተለየ መልኩ ማዕከል ያደረገ የህግ አፈጻጸም አለመኖሩ ተገልጿል የውጭ ጉዳይ ሚኒስቴር ሳምንታዊ መግለጫ ላይ እንደተገለጸው አለም አቀፍ ተቋማትና ኢምባሲዎች ከአስቸኳይ ጊዜ አዋጁ ጋር ተያይዞ ቅሬታ እያነሱ ቢሆንም ቅሬታዎቹ መሰረተ ቢስ ናቸው ያሉት አምባሳደር ዲና ሙፍቲ አሁንም የሀገሪቱን ገጽታ ለማፍረስ ሀሰተኛ ዜናዎችን እየሰሩ እንደሆነ ና ከዚህ ባለፈም የስነ ልቦና ጦርነት እያካሄዱ ነው ሲሉ ገልጸዋል በመግለጫቸው አንዳንድ አውሮፓውያን ሀገራትም በኢትዮጵያ ላይ ግፊት እያደረጉ ና ከሚዲያዎች ጋር ተጣምረው እየሰሩ መሆኑን የጠቀሱ ሲሆን በውጭ ሀገራት የሚኖሩ ኢትዮጵያውያንም በአሜሪካ ከ90 በላይ የሚሆኑ የኮንግረስ አባላት ና ባለስልጣናትን ማነጋገራቸውን ና ለተለያዩ መሪዎችና ባለስልጣናትም ደብዳቤዎችን በማስገባት የውጭ ጣልቃ ገብነትን ማውገዛቸውን አስረድተዋል በሌላ በኩል ኢትዮጵያ የኬንያ መንግስት በወቅታዊ የኢትዮጵያ ጉዳይ ላይ ያንጸባረቀውን አቋም ታደንቃለች ያሉት አምባሳደሩ ወቅታዊውን የኢትዮጵያ ጉዳይ አፍሪካዊ ለማድረግ የተጀመረው ጥረትም አበረታች እንደሆነና ሁኔታዎችም ያንን ለማድረግ የሚገፋፉ መሆናቸውን የተናገሩ ሲሆን በሱዳን በኩል በአሁኑ ወቅት በራሷ የውስጥ ጉዳይ በመጠመዷ በግድቡም ሆነ በድንበር ጉዳይ ለመወያየት የሚያስችል ቁመና ላይ እንዳልሆነች አስታውቀዋል በተጨማሪም የኢትዮጵያ መንግስት በዩጋንዳ ዋና ከተማ ካምፓላ በአሸባሪዎች የተፈጸመውን የሽብር ጥቃት በጥብቅ ማውገዙን ጠቅሰዋል ተመልካቾች የዚህን ዜና ዝርዝር በማታው የአዲስ ነገር የዜና መጽሔታችን እንመለስበታለን አሁን ወደ ቀጣይ ዘገባችን ንለፍ በኦሮሚያ ክልል በሰዎችና ተሽከርካሪዎች እንቅስቃሴ ላይ ተጥሎ የነበረው ገደም መነሳቱን የክልሉ ጠቅላይ አቃቢ ህግ አስታውቋል በክልሉ የሚኖረውን የኢኮኖሚ እንቅስቃሴ ለማስቀጠል የሰዎችና ተሽከርካሪዎች እንቅስቃሴ ላይ ተጥሎ የነበረው ገደም መነሳቱ የተገለጸ ሲሆን የኦሮሚያ ክልል ጠቅላይ አቃቢ ህግ አዱኛ አህመድ በሰጡት መግለጫ ሰዎችም ሆኑ ተሽከርካሪዎች ህግና ስርዓትን አክብረው በማንኛውም ሰዓት መንቀሳቀስ እንደሚችሉ ገልጸዋል በሌላ በኩል በአገሪቱ ያለውን የአስቸኳይ ጊዜ አዋጅ መሰረት በማድረግ ህገወጥ እንቅስቃሴን ለመቆጣጠር በ የሚያስችሉ ተግባራት ላይ ህዝቡ እንዲተባበር ጥሪ የቀረበ ሲሆን በተለያዩ ቦታዎች ላይ ፍተሻዎች ስለሚኖሩ ማንኛውም በክልሉ የሚዘዋወር ሰው መታወቂያ መያዝ እንዳለበትም ማሳሰቢያ ተሰጥቷል ዘገባው የኤቢሲ ነው የህገ ወጥ እና ምግብ ዝውውር ስጋት እየሆነ መምጣቱን የኢትዮጵያ የምግብና መድኃኒት ባለስልጣን አስታወቀ ሀገራችን ካለችበት ወቅታዊ ጉዳይ ጋር ተደምሮ የህገ ወጥ የምግብና መድኃኒት ዝውውር አስጊ እንደሆነ እንዲሁም የተጠናከረ የተቀናጀ የቁጥጥር ስራ ማከናወን እንደሚገባ የጠቆመው ባለስልጣኑ የኮቪድ-19 ወረርሽኝ መከላከያ ክትባት ህብረተሰቡ እንዲከተብ ዘመቻ መጀመሩን በመጥቀስ ክትባቶቹን የገበያ ፈቃድ በመስጠት አገልግሎት ላይ እንዲውሉ አድርጊያለሁ ብሏል ደህንነቱን በተመለከተም የክትትል ስራ እየተሰራ መሆኑን በማንሳት ዜጎችም ክትባቱን በመውሰድ ራሳቸውንና ማህበረሰባቸውን ከወረርሽኙ የመጠበቅ ኃላፊነት ሊወጡ እንደሚገባ ተገልጿል ከሀገር ውስጥ መረጃዎቻችን የመጨረሻው የማድንና ነዳጅ ሚኒስቴር በአፋር ክልል በጦርነት ምክንያት ችግር ላይ ለሚገኙ ዜጎች 30 ሚሊየን ብር ድጋፍ ማድረጉ ተገልጿል ሚኒስትሩ ኢንጂነር ታከለ ኡማ በክልሉ በመገኘት ድጋፉን ያስረከቡ ሲሆን ድጋፉ በክልሉ ለተፈናቀሉ ዜጎች ለፈረሱ ትምህርት ቤቶች መልሶ ግንባታ የሚውል እንደሆነና በአካባቢው ከሚሰሩ የማድን ኩባንያዎች የተሰበሰበ መሆኑን በማህበራዊ ትስስር ገጻቸው አስታውቀዋል በተመሳሳይ የኢትዮጵያ ጉምሩክ ኮሚሽን በደብረ ብርሃን ለሚገኙ ተፈናቃይ ዜጎች ከ26 ሚሊየን ብር በላይ የሚያወጣ የምግብና የቁሳቁስ ድጋፍ ማድረጉ ተነግሯል በአሁኑ ወቅት ኢትዮጵያ የገጠማትን ፈተና መሻገር የሚቻለው እርስ በርስ በመደጋገፍና በመረዳዳት እንደሆነ የጠቆመው ኮሚሽኑ ካደረገው ድጋፍ ውስጥ ስኳር ፓስታ አልባሳት ጫማ ና ሌሎች ቁሶች እንደሚገኙበት ና ድጋፉ ከደረሰው ጉዳት ስፋት አንጻር ሲታይ በቂ እንዳልሆነ በመጠቆም በቀጣይም መሰል የድጋፍ ስራዎች ተጠናቅረው እንደሚቀጥሉ ማስታወቁን ይዚያዘግቧል